ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.co ሳሊን ግዳ መንበረ ብርሃን ቅድስት ማርያም ካቴድራል ስራ አስኪያጅና የምስራቅ ካናዳ ሀገረ ስብከት ቤተ ክህነቱ ስራ አስኪያጅ እንኳን ለጸሎተ ሐሙስ አደረሱ አላለሁኝ። እንኳን አብሮ አደረሰን። እንግዲህ ለጸሎተ ሐሙስ ሆነ ለትንሳኤ ለነገም ለስቅለት በዓል እንዲሆን ለምእመናን ለህዝበ ክርስቲያኑ መልእክት እንዲያስተላልፉ ነው አዲስ ቅኝት ወደዚህ መጣሁት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች በዚህ በቶሮንቶና በአካባቢው ያላችሁና በመላው ኢትዮጵያ በመላው ዓለም ያላችሁ የኦርቶዶክስ ተዋህዶ ቤተክርስቲያን ምእመናን ተከታዮች እንኳን ለዚህ ዕለት በሰላም አደረሳችሁ። በዓሉ የሰላም በዓል ይሁንላችሁ። እንግዲህ ይህን ሰሞን ጌታ መድኃኒታችን ኢየሱስ ክርስቶስ የመጣበትን ስራ ፈጽሞ በነገው ዕለት የመጨረሻውን ስራ ይሰራል። ለዚህ ሁላችንም በስቅላቱ በደረሰበት ችግር ሁሉ ራሳችን ከዚያ አድርገን ቀራንዮ ሁነን እንድንመለከት ያስፈልጋል። በሀገራችን በአሁኑ ሰዓት ያለው ውጣ ውረድ በጣም ከፍ ያለ ችግር ነው፣ ግን ይታለፋል። እግዚአብሔር ሁል ጊዜ በእምነት የከበሩ አገሮችን ይፈትናል። ምክንያቱም በመካከሉ አንዳንድ ችግር ስለሚፈጠር በዚያ የተነሳ ፈተናው ሰፊ ነው፣ ግን ይታለፋል። ለምን አሁንም ጌታን እናምናለን። ብዙ ቅዱሳን አባቶች በዱር በገደል ሆነው ይጸልያሉ። ያለፉት ቅዱሳን አባቶች በረከታቸው ይድረስብን። በእነሱ ጸሎት በእነሱ በረከት ችግሩን እያለፍነው እንሄዳለን። እርግጥ ነው በመካከሉ ብዙ ሰዎች ይገላታሉ፣ ይሞታሉ፣ ይገደላሉ፣ ይታሰራሉ፣ ይፈናቀላሉ። ይሄ እንግዲህ የፈተነው አካል ነው እና ግን ሁላችንም ከጥላቻ ነፃ ሆነን ነው መለመን ያለብን። እከሌ እንደዚህ ነው፣ እከሌ እንደዚህ ነው፣ እከሌ እንደዚህ ነው የሚለው መውጣት አለብን። ህዝባችን ነው፣ ሁሉም በኢትዮጵያ ያለው ህዝብ ሁሉም የአንድ ልጅ ነው፣ የአንድ የኢትዮጵያ ልጅ ነው። ስለዚህ የኢትዮጵያ ቤተ ክርስቲያን የሁሉ እናት ናት። ምንም እንኳን አሁን በየዘርፉ ሌላም ቢመጣ መጀመሪያ ክርስትናን ተቀብላ ዓለምን በዓለም ላይ የመጣውን አዲስ እምነት ማለት ክርስትና እምነት ለሀገራችን ያስፋፋች እሷ ናት። ከዚያ የመጣ ነው ሁሉም ያለው፣ እዚያ ይወጣ። ስለዚህ እናት ቤተክርስቲያን የምትባለው ለዚህ ነው። እግዚአብሔር አምላክ ይችን ቅድስት ቤተክርስቲያን ይጠብቅልን። እግዚአብሔር አምላክ መዋዕለ ጾሙን አስፈጽሞ ከብርሃነ ትንሣኤው በሰላም ያደርሰን፣ የትንሣኤው በረከት ይድረስብን። እግዚአብሔር ይባርካችሁ፣ ሕፃናቱን ያሳድግ፣ አረጋዊውን እግዚአብሔር በያሉበት ያጽናልን። ዓለምን ሁሉ ሰላም ያርግልን። አገራችን ኢትዮጵያን የሰላም አገር ያርግልን። እግዚአብሔር ይባርካችሁ። አሜን። አንድ አጭር ደግሞ ለጸሎተ ሐሙሱ ብቻ አሁን ህጽበተ እግሩ አለ። ስርዓቱን በተመለከተ አጭር አንድ ደቂቃ የዛሬ ዕለት ጸሎተ ሐሙስ ተብሎ ይነገራል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ
تتنون الهاريات يا سايبتنو تاتقو واشرطو يا هاريات نقر ياتببت دوم قدس بيتروس لمن بانت مال تاتبن بروسيلو يهنن كالاروكو هني بركة التاقينيات چلم يهنن يادرقبت نيا هلاتشن يهنن اندنا درقنو يسو تكتاي وچوهن باباسات بزاري ولس باباسات ناچو قرميات بوت አረጋውያን ካህናት ናቸው ግርም ያዝሙት ስለዚህ ይሄ ከክርስቶስ የተሰጠን የበረከት ቀን ስለሆነ ዛሬ አሁን በዚህ ሰዓት ህጽበተ እግር ይካሄዳል ህጽበተ እግር በኋላ ቅዳሴ ይኖራል የመጀመሪያው ከሰሙነ ህማማት ቤት ሰሙን ቅዳሴ አልነበረም ዛሬ ግን ይቀደሳል ስለዚህ እግዚአብሔር አምላክ በቸርነቱ በመሐሪነቱ የበረከቱ ተካፋይ ያድርጋችሁ አሁንም በዚህ ተሰበሰባችሁ ሁሉ እግዚአብሔር ጸሎታችሁን ይቀበል ብርሃነ ትንሣኤውን የሰላም ያድርግልን እግዚአብሔር ባርካችሁ አሜን አባታችን እግዚአብሔር ይስጥዎ እድሜ ይስጥዎ